ሚኮ ከኤቢኤስ ቴሌቪዥን ጋር ምን አገናኘ ልትሉን ይችላላችሁ። ታገብኛለሽ ወይ ነው? ታገብኛለሽ ወይ? ብዙዎቻችሁ በኤቢኤስ ድንቅ ፕሮግራም ፈጠራ ተደንቃችሁ ሆናል። ስህተት ነው። ፕሮግራሙ ሐሳቡ የኔ ነው የኔ ነው። አሁንም ደግም ይላሉ የኔም የጓደኞቼም ሐሳብ ተመልካቾቼ ይህ በቤቱ ሆነው ዘፈን እየዘፈኑ ዘፈናቸውን በመላክ ብቻ ገንዘብ የሚያገኙበት በአይነቱ ልዩ የሆነ ሙዚቃን በቤቱ የተሰኘ ፕሮግራማችን ያውራ ጀመረ። ግደላፋፉላ አይቶያሳሳከ እንዳይገለ ዮኒ ምን አለ መሰላችሁ? ሄይ ሚኪ ሾ በላክልኝ ቪዲዮ መሰረት በጣም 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 ሪችን ተመችታኛለች። በጣም ትችላለች። እንደሱ አይነት ሌሎችንም ሰዎች ያመጣ እንትን በል በጣም ወድጃታለሁ። መልካም ጊዜ ሪቾ በርቺ። አይ ሆፕ ታሸንፍ ያለሽ የሚል እምነቱ አለኝ። ታሸነፍሽ ኮንግራቹሌሽን። ካሎንም ግን በዛው እንድትቀጥይ ማበረታታት ፈልጋለሁ። ሚኪ ቴንክ ዩ ሶ ማች። እንደዚህ ብሎኛል። ኦ ማይ ጋድ ኦ ማይ ጋድ ጃፈር ኮሜዲ። ዛሬ ዳኛ አንደኛ ዳኛው እኛ የቀረብኩት እኔ ነኝ። ኦኬ ያንቺ ድምጽ የኔ ድምጽ ባይደርስም ላውኑ አልፈሻል ማለት አሪፍ ድምጽ አለሽ። ጥሩ ነው። የኔ ድምጽ አይደርስም ግን 50 ሺህ ብር እንደምትሸለሚ እርግጠኛ ነኝ። እርግጠኛ ነኝ ከ50 ሺህ ብሩ ግን ግማሹ ለኔ ነው የምታካፊ። በጣም ነው ደስ የምልህ። በጣም ነው ደስ የምልህ ድምጽሽ። ዩ ኖ ኪፕ ጎይንግ ሂጂ በቃ። ዩ ካን ጎ ዩ ካን ጎ ራይት ዩ ሲንግ ሲንግ ኢስ ጉድ ዩ ሲንግ ላውን ላውን ሳይድ ዩ ኖ ኖ ዩ ሳውድ ቢዩቲፉል ኮሜዲያን ጃፋ Hope Entertainment Bet sinul sint yalawqnon adis neger ndallen awqen mangoragur yemokrallu betus metsfenis ingidiyaws lallefut amatat yemiyadenqwatchon zefanyo zefen siyaqerbilachu yekeremew gizufu Hope Entertainment awun degmo taraw yerso no ilotal kerso mitebekaw ye Telegram tetekami mehonna tiratun yetebeka video qerzo malakno አዮ ኮካሽ ካይ ቢውይ ብለ መመዝገቢያ 300 ብር ብቻ። የኔ ምርጫ የተደበቀ ችሎታውን የሚገልጥ ታዋቂና ዝነኛ የሚያደርገው ትድል ነው። ከቤቶ ሳይወጡ ይወዳደሩ። ከቤቶ ሆነው ያሸንፉ። አሁኑኑ ይጀምሩ። አወራው ለፍልፍ ጉኖ አገር እኔ ጀምር ያለው መልካም እድል። ለበለጠ መረጃ 0116724647 ይደውሉ። የኔ ምርጫ ሆፕ ኢንተርቴይንመንት።